ሁላችሁም ማለት ነው ባላችሁበት ቦታ በዱቸው በጸሎታቸው አትለዩን ታዝጄ እየኮ ያለውት ምን ሆነ ነው የምትሉት ጉበቴ ላይ አጋጣሚ የሆነ ነገር ተከስቶ ነው እሱን ትን ለማባለ ወደ ቱርክ እየሄድኩ ነኝ አሁን ያለውት እጅፕት ነው ከእጅፕት ወደ ኢትዮጵያ ያጓዛለሁ ከኢትዮጵያ ደግሞ ወደ ቱርክ እንድታከም ታዝጄ ነው ታርጋ ውስጣት አለው ግን ያለችው የት ነው ልጆች ኳታር ነው ያለችው ኳታር ስለሆነ ያለችው ምናልባት ኳታር እኔ የሚታወቁ ስፔሻሊስት ዶክተሮች ጋር ኦሬዲ ሄዳ ታክማለች ታክማ የሰጧት መዳኔት አለ ግን መዳኔቱ ምን ሆነ ቶሎ ውጤት አላገኘላትም እንጂ ሲጨንቃት ነው እኛ ጋር አሁን ዜጎቿን ስታይ ቁጭ ብለን እንደዚህ እስከ ስለ ኮስሞቲክስ እናወራ ገብታ ይህን ጥያቄ የጠየቀችን የመዳም ቅመሞች ሁላችሁም ከእንደዚህ አይነት ነገር ተጠንቀቁ ምክንያቱም ያገኛችሁን ነገር ፊታችሁ ሰውነታችሁ ላይ ስትለቀልቁ መጨረሻችሁ እንደዚህ ነው የሚሆነው አሰላሙ አሌይኩም ወራህመቱላይ ወበረካቱ ውድና የተከበራችሁ ውድ የሳሊሀ ቤተሰቦች እንዴት ናችሁ እንደምን ቆያችሁ ከኔ ሰላም ነው አልሐምዱሊላ እንግዲህ ከፊት ሁለት ቪዲዮዎችን አስገብቼ ላችኋለሁ ሁለቱንም አለ ሀፌ ያደርጋቸው ብላችሁ ዱአ ጸሎት አድርጉላቸው እንግዲህ አንደኛው ሙቤ መልክቶንም ሰምታችኋል እጅግ በጣም ጉልበቱ ላይ የሆነ ነገር ተፈጥሮበት እንግዲህ በአስቾካይ ውጭ ሀገር ሂደት ካልታከምክ አደጋ ላይ ተወጥቃለህ ተብሎ እንግዲህ አሁን ወደ ቱርክ ለመጓዝ የተወሰነ መንገዶችን እያቋረጠ ይገኛል እና ሁላችሁም በዶችሁ በጸሎታችሁ እንዲሁም በምችሉት ነገር አግዙኝ ብሏል እስቲ የት ነው ማገዝ የምንፈልገው ብላችሁ ለጠየቃችሁ ወንድማችን ሙቤ ሙሉ መረጃውን የት ማግኘት እሱን መርዳት እንደምትችሉ ሁሙሩን መረጃውን ያቀርብላችኋል ተከታትለን እንመለስ አሰላሙ አሌይኩም ወረመቱላ ወበረካቱ እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ ይሄ አስቸኳይ ጥሪ ነው ወንድማችን ሙባረክ ሙሰማ የምስኪኖች አባት በተለያየ ጊዜ ሶሻል ሚዲያ ላይ የተለያዩ ሰዎችን ሲረዳ ነው የምናውቀው በአሁን ሰዓት ላይ ግን ሙባረክ ጉበቱን ታሞ በጣም በህመም ላይ እየተሰቀየነ ያለው ዶክተሮችም በአስቸኳይ ወደ ውጭ ሀገር ሂዶ ህክምና ካላገኘ ለህይወቱ አደጋ እንደሆነ ነው የተናገሩት በጣም ከፍተኛ ብር ስለተጠየቀ ቅዳሜ ከምሽቱ ሶስት ሰዓት በኢትዮጵያ አቆጣጠር ወንድማችን አብዲ ቤት የገቢ ማሰባሰቢያ ፕሮግራም ተዘጋጅቶለታል ሁላችንም ይሄ ወንድማችን በአስቸኳይ እንዲታከም ከጎኑ እንድንቆም ጥሪ አቀርባለሁ ና ውድ ቤተሰቦች እንደሰማችሁት ነው ሁላችሁም ሁላችንም በቻልነው ነው መጠን ያለን በገንዘብ የሌለን ደግሞ ሼር በማድረግ ለከይር ለሚሰሩ ሰዎች ሼር አድርገን ይህን ወንድማችንን ካለ አበታችን ናድ እያልኩኝ መጀመሪያ እንዲሁ ያሳየኋችሁ እህታችን ጋሳመራ የመዳም ቅመሞች እንግዲህ ከእንደዚህ አይነት ነገር እንድትቆጠቡ በአለም ዳርቻ የምትገኙ የመዳም ቅመሞች በተለያየ ሚዲያ ስለ ውበት ምናምን የሚያስተምሩ ሰዎች አሉ እነሱን እያያችሁ ሰውነታችሁ ላይ የምትቀቡ ፊታችሁ ላይ የተለያየ ክሬማት የተለያየ ቤት ውስጥ የሚዘጋጁ ነገሮች የተለያየ ነገር እየተጠቀማችሁ ፊታችሁ ሰውነታችሁ ላይ የምትቀቡ ሰዎች ከዚች ልጅ ልትማሩ ይገባል ምክንያቱም እች ልጅ አሁን ፊቷ ላይ የወጣባትን ነገር ተመልከቱ ሀኪም ቤት ሄዳ ራሱ እስካሁን ምንም አይነት ለውጥ አላገኘችበትም ዶክተሮቹ የሰጧት ዋንድ ቀን የሰራችው ስህተት እንደዚህ ፊቷን አድርጓታል ማለት ነው በጣም ከባድ ማግባር ለአንድ ሰው የተመቸው ነገር ለአንድ ሰው ላይመቸው ይችላል እናንተ የሚመቻችሁን እናንተ ናችሁ እንጂ የምታውቁት ለእኔ የተመቸኝ ነገር ተመችቶኛል ብዬ ባሳያችሁ ለእናንተ ቆዳ ላይመች ይችላል ላይሆን ይችላል ሳይድ ኢፌክት ሊኖረው ይችላል ለእኔ ከተመችኝ ለእናንተ የሚመቻችኋል ማለት አደለም የሁላችንም ቆዳ የተለያየ ነው ስለዚህ ምንጠቀመውን ነገር ከራሳችን ቆዳ የሚሄደውን ነገር ቤት ሂደን ተመርምረን የሚሆነ ነገር ለቆዳችን የሚሆነውን ነገር ዶክተሮች አውቆት ያንም የፈልግነውን ነገር ብንጠቀም መልካም ነው ግን የተኛውን ቦታ ያየ ነው ነገር አምጥተን ፊታችን ላይ ምንጠቀም ከሆነ ሰውነታችን ላይ ምንጠቀም ከሆነ መጨረሻችን ይሄ ነው ማለት ነው እና እቺ ልጅ አይታችኋል ፊቷ ላይ እንዲው እንደምትመለከቱት ነው እና በጣም ስቃይ ውስጥ ነው ያለችው ይበላታል ያሳከካታል ይሄንን ፊቷን እንዴት አድርጋት ትከከው እንዴት አድርጋ እንት ጥፍር ስታስቀምጡበት ስታኩት ምን አይነት ስሜት ነው የሚሰማው እንደዚህ ሆኖ እንደዚህ ቆስሎ እሱን ማከክ በጣም ከባድ ነው እና ልጅቷ አሁን አንዳንዴ በቃ በጨርቅ የሆነ ነገር ያደረገኛለች እንዳያብድ እና በጣም ከባድ ነው በጣም ከባድ ስሜት አለው ፊታችሁ ላይ እንኳን ይህን ናይል ኮሶል ተሸክማችሁ ትንሽ ነገር ራሱ ሲኖርባችሁ የሆነ በቃ ሰውነታችሁ የሚወራችሁ ነገር አለ ና ሁላችሁም ተጠንቀቁ ያገኛችሁትን ነገር ሰውነታችሁ ላይ ፊታችሁ ላይ አትጠቀሙ ለፊታችሁ የሚሆነውን ነገር ብቻ ለእናንተ ፊት ምን ያስፈልገዋል ምን መጠቀም እንዳለባችሁ ከዶክተር ጋር ከፍላችሁ በቃ ያገኘነውን ነገር ከምንቀባ ሌላ አደጋ ውስጥ ከምንገባ መጀመሪያ ቆዳችን ተመርምረን የሚያስፈልገውን ነገር ከዶክተሮች ከራሳቸው አፍሰምተን ከዛ በቤታችንም የሚሰራ ነገር ከሆነ በቤት ሰርተን በቤት የማይሰሩ ነገር ከሆነ ለቆዳችን አደጋ የሚያመጡ ነገር ከሆነ ትተናቸው እነሱ ዶክተሮቹ ለእኛ ለቆዳ የሚሆነን ነገር ከነሱ ተቀብለን ከእነሱ ገዝተን ፊታችን ላይ መቀባት የትኛውም ሰውነታችን ላይ መቀባቱ አስፈላጊ ነው እና ጥንቃቄ አድርጉ በኋላ እየየ ማለቱ አስፈላጊ አይደለም በተለይ ብዙ ጊዜ መለከታለሁ ያገኛችሁትን ነገር እየተለቀለቃችሁ ብዙ መዘዝ ይዞባችሁ ይመጣል ከባድ ነው በዚያ ላይ ደግሞ እዚህ አረብ አለም ያላቸው ልጆ ልትጠቀሙ ትችላላችሁ አሁን አስቤዛው የሚያስፈልገው ነገር ሁሉ አረብ ሀገር ላይ ታገኙታላችሁ ሀገር ስትገቡ ውስጥ ምን በዚህ ኑሮ ውድነት ማለት ነው እንደ እኔ ግን ፊታችሁ ምንም አይነት ነገር ባታስለምዱት መልካም ነው በቃ ሽታ በሌለው ሳሙና ታጥባችሁ ባዝሊን መቀባት ማታ ማታ ስተኙ ማለት ነው ከዛ ጠዋት ደግሞ ስትነሱ ሽታ ምንም አይነት ሽታ የሌለው ሳሙና ታጥባችሁ በቃ ንጹህ አደርጋችሁ መኖር እንደዛ ካልሆነ በስተቀር እንደዚህ ያገኘነውን ነገር እየተለቀለቅን ከሆነ መጨረሻችን አደጋ ላይ ነው አደጋ ከመድረሱ በፊት ፊታችን ከመበላሸቱ በፊት ራሳችን ጥንቃቄ ማድረግ መቻል አለብን ለማለት ነው ድሮ እናቶቻችንን ታውቃላችሁ ስንት ምንም ነገር ሳይጠቀሙ ፊታቸው ጽድት ብሎ የሚኖሩ ግን አሁን ሙቀቱ የተለያየ ነገር ሊሆን ይችላል ግን ብቃ ንጹ ሽታ የሌለው ሳሙና ተጠቅመን ሽታ የሌለው ባዝሊን ተጠቅመን በቂያችን ነው እንደዚህ አይነት ነገር ከማ ማምጣት ማለት ነው እና ዶክተሮች የሚያዙልንን ነገር ከነሱ ጋር ተማክረን እነሱ የሚሉንን ነገር ብናደርግ መልካም ነው ቤተሰቦች ጥንቃቄ አድርጉ ላችሁ ፈልጌ ነው እንደዚህ አይነት ነገር ይጠብቀን ይጠብቃችሁ ለወንድማችን ሙባሪክም አለሀፍያ ያደርገው ሁላችሁም ሼር አድርጉ ምክንያቱም የወንድማችን ሙባሪክ ሙሰማን መርዳት የሚችሉ በመርዳት መርዳት ለማይችሉ ደግሞ ካይር ፈላጊዎች በጣም ብዙ ስላሉ ለነሱ ሼር እያደረጋችሁ ላቸው በጉበት ህመም እየተሰቃየ ነው የሚገኘው ገንዘብ ያስፈልገዋል ብዙ ፕሮሴስ አለው ያው እንደሰማችሁት ቶሎ በጊዜ ይሄ ነገር እልባት ካላገኘ ለህይወቱ አደጋ እንደሆነ ዶክተሮችም ተናግሯሉ ስለዚህ ፈጥኖ መታከም መቻል አለበት ሁላችሁም በዱዋ በጸሎት አትርሱት እና ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ ሰላሙ አሌይኩም ረመቱላ በ cut bye bye